ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በጣም አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ምርጥ የሆነ የዌብሳይት ስራ ነው፣ ገንዘብ የምታገኙበት ማለት ነው። በዚህ የዌብሳይት ስራ በጣም ቀላል የሆነ የዌብሳይት ስራ ነው። እንዴት እንደምትሰሩ አሳያችኋለሁ። በጣም ቀላል ነው። በአንድ ሰከንድ ውስጥ ነው ገንዘብ ሊከፍላችሁ የሚችለው ማለት ነው። በጣም ምርጥ የሆነ ስራ ነው። እኔ ወድጄው እየሰራሁት ነው። ይህ ዌብሳይት ተመራጭነቱ እንግዲህ ምንድነው? ኢትዮጵያ ውስጥ በፈለግነው ባንክ መቀበል እንችላለን። በዌስተርን ዩኒየን አማካኝነት ማለት ነው። በዛ አማካኝነት በፈለግነው ባንክ ገንዘባችንን መቀበል እንችላለን ማለት ነው። ዝቅተኛው ማውጣት የምንችለው $50 ነው። $50 ደግሞ እንዴት በአጭር ጊዜ መግባት እንደምንችል አሳያችኋለሁ። ለቻናሌ አዲስ የሆናችሁ ማለትም ወደዚህ ቻናል ገና ዛሬ የመጣችሁ ሰብስክራይብ የምትሏን አንዴ በመንካት እንዲሁም ከጎን የምትመጣውን የደወል ምልክት ነክታችሁ ከላይ ኦል ሚለውን በማብራት በየጊዜው መለቃቸውን ቪዲዮዎች ከማንም ቀድሞ እናንተ ጋር እንዲደርስ ያድርጉ። እንዲሁም ከዚህ በፊት የለቀኳችሁ ቪዲዮዎች አሉ፣ እነሱን ገብታችሁ እዩዋቸው፣ ብዙ እውቀት ታገኛላችሁ። እሺ ወደ ዛሬው ትምህርታችን ስንገባ እንግዲህ ከስር ኮሜንት ላይ ሊንክ አስቀምጥላችኋለሁ ወይም ደግሞ እንትን ላይ ቴሌግራም ቻናሌ ላይ ታገኙታላችሁ። እዛ ላይ ገብታችሁ ሊንኩን ታገኙታላችሁ። ሊንኩን ካገኛችሁት በኋላ ተነኩትና ብራውዘራችሁ ላይ ከፈለጋችሁ ስልካችሁ ላይ ከፈለጋችሁ ደግሞ ኮምፒውተራችሁ ላይ ሄዳችሁ ብራውዘራችሁ ላይ ወደ ብራውዘራችሁ ወስዳችኋል። ከዛ ሊንኩን ስትነኩት ማለት ነው ወደ ብራውዘራችሁ ወስዳችኋል። ወደ ብራውዘራችሁ ከወሰዳችሁ በኋላ መጀመሪያ የምታረጉት እንግዲህ ምንድነው ሳይን አፕ ነው የምታረጉት። ትንሽ እንጠብቀዋለን። ይሄው ቪዲዮ ፕሮሰስ እያደረገ ነው። ከዛ ሳይን አፕ የሚለው ፓርት ላይ ይመጣል። እዚህ ጋር እንደምታዩት ሁለት አይነት አማራጭ ይሰጣችኋል። ይሄኛው እዚህ ጋር እንደምታዩት እንግዲህ አድቨርታይዘር ነው፣ የአድቨርታይዘር አማራጭ ነው ማለት ነው። እዚች ጋር የምታዩት ማለት ነው። እዚህ ጋር ደግሞ የምታዩት ፐብሊሸር ነው። እናንተ ገንዘብ ማግኘት ነው የምትፈልጉት፣ ገንዘብ መስራት ነው የምትፈልጉት። ስለዚህ ማድረግ ያለባችሁ ፐብሊሸር ሳይን አፕ የምትለዋን ነው። ይሄኛው ግን ለእናንተ የሚሆን አይደለም፣ ምክንያቱም ዌብሳይት ዲቨሎፕ ማድረግ አለባችሁ፣ እንደገና ገንዘብ ትከፍላላችሁ እዚህ ላይ ግን እናንተ ገንዘብ ትቀበላላችሁ። ስለዚህ ፐብሊሸር ሳይን አፕ የምትለዋን አንድ የተነካላችሁ ማለት ነው። ከዛ እንዲህ ካረጋችሁ በኋላ ያው እዚህ ጋር እንግዲህ ዩር ፈርስት ነው የሚላል። የእናንተን የራሳችሁን ስም ትጽፋላችሁ። እዚህ ጋር ደግሞ እንደምታዩት ከስር ዩር ላስት ነው የሚላል። የአባታችሁን ስም ትጽፋላችሁ እዚህ ጋር ማለት ነው። እዚህ ጋር የተወለዳችሁበትን ወር እዚህ ጋር ካላንደር አለ፣ ትነኩና ያስመርጣችኋል፣ ታስገባላችሁ። ከዛ እዚህ ጋር ደግሞ ፖስታል አድሬስ ዩር ሆም ፖስታል አድሬስ ይላል። እናንተ የምታስገቡት የከተማችሁን ስም፣ አዲስ አበባ ካላችሁ አዲስ አበባ፣ ባህር ዳር ካላችሁ ባህር ዳር ታስገባላችሁ ማለት ነው። ከስር ደግሞ ሲቲ ነው የሚለው፣ ከስር ሲቲ የሚለውን ትመርጣላችሁ እንደገና ያላችሁበትን ማለት ነው። ከዛ እዚች ጋር ደግሞ where do you live የምትለዋ ላይ ኢትዮጵያ ካላችሁ ኢትዮጵያ ትላላችሁ፣ ካልሆነ ያላችሁበትን ቦታ ታስገባላችሁ። እዚች ጋር ዚፕ ወይም ፖስታ ኮድ የምትለዋ ላይ ያላችሁበትን ከተማ ፖስታል ኮድ ነው የምታስገቡት። ፖስታ ሳጥን ቁጥር አላልኩም፣ ፖስታል ኮድ ነው የምታስገቡት እዚህ ጋር ማለት ነው። ፖስታል ኮድ ማለት ለምሳሌ የአዲስ አበባ 1000 ነው። እናንተ ያላችሁበትን ቦታ ጎግል ላይ ሰርች አድርጋችሁ መጠየቅ ትችላላችሁ። አዳማ ካላችሁ የአዳማን ፖስታ ዚፕ ኮድ መጠየቅ ትችላላችሁ ጎግል ላይ ማለት ነው። እዚህ ጋር የምታዩት እንግዲህ ዩር ፎን ነምበር ይላል። 251 የምትለዋለች። ከዛ በኋላ 9 ብላችሁ ነው የምትጀምሩት። 09 ሳይሆን 9 ብላችሁ ትጀምራላችሁ። እዚህ ላይም ትደግሙታላችሁ 9። ለምሳሌ ስልክ ቁጥራችሁ 09202696 ብሎ የሚጀምር ከሆነ እናንተ እዚህ ጋር 9202696 ትሉታላችሁ ሁለቱም ላይ ማለት ነው። ከዛ እዚህ ጋር ደግሞ ኢሜል አድሬስ ይጠይቃችኋል። እዚህ ጋር እንደገና ኢሜል አድሬሳችሁን እንድታስገቡ እንደገና ኮንፊርም እንድታረጉ ይጠይቃችኋል። እዚህ ጋር ፓስወርድ እንድትመርጡ ነው የሚጠይቃችሁ። ፓስወርድ ጠንካራ የሆነ ፓስወርድ ትመርጡለታላችሁ። ሁለቱም ላይ ትደግሙና ታስገቡታላችሁ ማለት ነው። እዚህ ከስር ደግሞ ስትመጡ choose a security question ይላል። ጥያቄ ነው የሚጠይቃችሁ። ድንገት ፓስወርዳችሁን ብትረሱ እንድታስተውሱ የሚያረጋችሁ አንድ ጥያቄ ነው ምረጡ የሚላችሁ። ለምሳሌ እዚህ ጋር what is your favorite color ይላል። የእናንተ ፌቨሬት ከለር ምንድነው? የምትወዱት ከለር ማለት ነው። እሱን ትመርጡና ከስር አንሰር ላይ ለምሳሌ ሬድ ከሆነ ሬድ ብላችሁ ትጽፉለታላችሁ ማለት ነው። ከዛ መጨረሻ ላይ ደግሞ እዚህ ጋር how did you find us
ይላችኋል how did you find us ማለት እንዴት አገኛችሁን ይላል ጉግል ሰርች ላይ ከሆነ የፍሬንድሊ ኦፍ ፋሚሊ ከሆነ እናንተ የፈልጋችሁትን ተመርጣላችሁ ምንም ችግር የለውም እዚህ ጋር ደግሞ if you have referral ID enter here ይላል referral ID ከጠየቃችሁ እኔ ፊት ለፊት የምታዩትን ቁጥር ታስገቡትለታላችሁ ማለት ነው referral ID ማለት ነው ከዛ እዚች ጋር ደግሞ እዚች ጋር ያለችውን ፊደል ትደግሙለታላችሁ በካፒታል ከሆነ በካፒታል በስሞል ከሆነ በስሞል ማለት ነው ይሄው ቲ እኔ 7 ከዛ አይ በካፒታል ከሆነ በካፒታል ነው ማድረግ ያለባችሁ ዩ ከዛ 8 ቁጥር ነው ይሄን ታስገባላችሁ መጨረሻ ላይ አይ ኮንፊርም የምትለዋን ተነካላችሁ ከዛ ሬጂስተር ትሏታላችሁ ማለት ነው ከዛ ሳይን ኢን ነው ማለት ያለባችሁ ሳይን ኢን ካላችሁ በኋላ ከገባችሁ በኋላ ሳይን ኢን አርጋችሁ ማለት ነው እኔ ሳይን ኢን እንዴት እንደምትሉት አሳያችኋለሁ በጣም ቀላል ነው ሳይን ኢን እንዴት እንደምትሉት ማለት ነው ፕሮሰስ ያደረገ ነው ቪዲዮን ላይክ ብታረጉት ጥሩ ነው ያበረታታኛል ሞራል ይሆነኛል ማለት ነው ሳይን ኢን ምትሏን እዚህ ጋር ያለችዋን ተነካላችሁ ከዛ በኋላ ከላይ ኢሜል አድሬስ ስትመዘገቡ ያስገባችሁትን ከስር ደግሞ ፓስወርድ እዛ ላይ ያስገባችሁትን ታስገቡና ከስር ሳይን ኢን ትሉታላችሁ ማለት ነው ያው እኔ ጋር ፕሮሰስ ያደረገልኝ ነው ሳይን ኢን ያለልኝ ነው ከዛ በኋላ እንዴት ገንዘቡን እንደምትሰሩት አሳያችኋል ይሄው እዚህ ጋር እንግዲህ እኔ የጀመርኩት በቅርብ ነው 0.78 ዶላር ሰጥቶኛል ማለት ነው እና ምንድነው የምታረጉት እዚች ጋር ፔፐር ክሊክ ኤዲስ ምትላለች ከፈለጋችሁ እሷን ተነካላችሁ ቀለል የሚለው ደግሞ እዚች ጋር ፒፒሲ ኤዲስ ምትሏን እሷን ተነኳታላችሁ ማለት ነው እሷን ከነካችሁ በኋላ ከስር እዚህ ጋር እንግዲህ የምታዩቸው የተለያዩ እዚህ ጋር የምታዩቸው የተለያዩ ሳጥኖች አሉ አሁን እናንተ የምታረጉት በስልክም በሞባይል መጠቀም ይችላልላችሁ በጣም ቀላል ነው ምንም ዕውቀት አይጠይቅም ይቺን ተነኳታላችሁ ከዛ ከላይ እዚህ ጋር እንደምታዩት እንግዲህ ወደ ኋላ ባክ ብላችሁ ትመለሳላችሁ ማስታወቂያ በማየት ብቻ ነው የሚከፍላችሁ ማለት ነው ይሄው እዚህ ጋር ፕሮሰስ ያደረገ ነው ጨረሰ ይሄው እዚህ ጋር እንደምታዩት እንግዲህ 79 ሳንቲም ነው ያለኝ ይሄው እዚህ ጋር እንደምታዩት 79 ሳንቲም ነው ያለኝ ልክ አንዷን ይቺን ነክቻ ስመለስ ስንት እንደሚኖረኝ እዩ 80 ይኖረኛል ማለት ነው አንድ ነገር በአንድ ማስታወቂያ በነካችሁ ቁጥር 80 አንድ ይሰጣችኋል ማለት ነው አንድ የአሜሪካን ሳንቲም ማለት ነው ይሄው እዚህ ጋር እንደምታዩት 80 ሆኖልኛል ከዛ እንደገና ይሄው አንድ ነክቼ በመጣው ቁጥር 81 ይሆነልኛል ማለት ነው እናንተ አንዳንዷን በነካችሁ ቁጥር ይሄው እኔ እዚህ ጋር ፕሮሰስ አድርጎ እየጨረሰ ነው ይሄው 81 ማለት ነው እናንተ በየጊዜው 11 ማስታወቂያዎች ይሰጣችኋል በየጊዜው በየቀኑ ማለት ነው በየ24 ሰዓቱ እሱን እየገባችሁ መስራት ትችላላችሁ ሌላው ዋናው ነገር ደግሞ በቶሎ ገንዘብ እንድታገኙ ደግሞ ምንድነው ማድረግ ያለባችሁ አፕግሬድ አካውንት ነው እስከ ተወሰነ ጊዜ ስሩና ልክ $5 ሲገባላችሁ አፕግሬድ አካውንት እዚህ ጋር አፕግሬድ አካውንት ምትሏን ተነካላችሁ ከዛ እሷን ከነካችሁ በኋላ ብዙ አይነት አማራጮች አሉ ሲልቨር አሁን እናንተ የምትጠቀሙበት ነው በሲልቨር ላይ አንድ ማስታወቂያ ባያችሁ ቁጥር አንድ ነው የሚከፍላችሁ ማለት ነው እዚህ ጋር ደግሞ ይሄው እዚህ ጋር የምታዩት እንግዲህ በየቀኑ ልትሰሩ የምትችሉት $0.11 ነው $0.11 ማለት $1 በታች ማለት ነው እዚህ አሁን የምትሰሩ ሲልቨር ላይ ማለት ነው ጎልድ ላይ ሲመጡ በየቀኑ $5 ይከፍላችኋል ማለት ነው ፕላቲኒየም ላይ ሲመጡ ደግሞ በየቀኑ $7.50 ይሰጣችኋል ስለዚህ አሁን ወደ ጎልድ ትራንስፈር ለማድረግ ምንድነው የምታረጉት እዚች ጋር ስራ ሰርታችሁ አለ $19 ሲሞላላችሁ ማለት ነው ይሄንን መታችሁ ትመርጡታላችሁ ጎልድ የምትለዋን ከዛ በኋላ በየቀኑ $5 ተሰራላችሁ ፕላቲኒየም ላይ ሲገቡ ደግሞ በየቀኑ $7.50 ታገኛላችሁ ማለት ነው ስለዚህ በእንደዚህ አይነት መልኩ ማግኘት ትችላላችሁ ገንዘባችሁን መስራት ትችላላችሁ ማለት ነው ለዛሬ የነበረኝ ትምርት ይህን ይመስላል ተወዱታላችሁ ብዬ አስባለሁ ከወደዳችሁት ላይክ አድርጉ ሐሳብ አስተያየት ካላችሁ ኮሜንት መስጠት ትችላላችሁ እንግዲህ ባላንስ ትራንስፈር የምታረጉበትን መንገድ አላሳያችሁ ባላንስ ትራንስፈር ምትሏን ተነካላችሁ ከዛ እዚች ጋር ሪኩዌስት ፔይ አውት ምትላለች ሪኩዌስት ፔይ አውት ምትሏን ከነካችሁ በኋላ ያስመርጣችኋል በምን አይነት መንገድ ገንዘባችሁ ለላከላችሁ ይላል ይሄው እዚህ ጋር ፔይ አውት ሜተድ ምትላለች ልክ እቺን ቀስቷን ስትነኳት ማለት ነው ቀስቷን ስትነኳት
ያስመርጣችኋል። በፔፓል በቢትኮይን በባንክ ትራንስፈር አለ። ባንክ ትራንስፈር የኢትዮጵያ ንግድ ባንክ ወይም የሌላ ንግድ ባንክ የሌላ ባንክ አካውንት ካላችሁ በዛም ቀጥታ ወደ ቡካችሁ እንዲገባ ማድረግ ትችላላችሁ። ቀላሉ ግን እዚህ ጋር ዌስተርን ዩኒየን ነው። በዌስተርን ዩኒየን መቀበል ትችላላችሁ። ከዛ ያው እዚህ ጋር ማውጣት የምትችሉ ዝቅተኛው $50 ነው። ከዛ ያው ትራንስፈር ምን ያህል ትራንስፈር ማድረግ እንደምትፈልጉ እዚህ ላይ ትጽፋላችሁ። ከዛ ትራንስፈር ስታረጉ የምትከፍሉት የተወሰነ ገንዘብ ይኖራል። ምን ያህል እንደሆነ እዚህ ጋር ያሳያችኋል ማለት ነው። ለምሳሌ እኔ ያው ባላንስ የለኝም እንጂ ልክ ለምሳሌ $100 ብዬ ብጽፍ ለ$100 ስንት እንደሚያስከፍል እዚህ ጋር ይነግራችኋል ማለት ነው። ፔመንት ሜተድ ያው እዚህ ጋር ለምሳሌ ዌስተርን ዩኒየን ከሆነ ዌስተርን ዩኒየን ትመርጣላችሁ። ከዛ ያው እናንተ እኔ ባላንስ ስለሌለኝ ነው። ከዛ ስንት እንደሚያስከፍላችሁ ለ$100 እዚህ ጋር ታዩታላችሁ ማለት ነው። ለዛሬ ነበረኝ ትምህርት ይህን ይመስላል። ኮዱን መሰጣችሁን ኮድ ካስገባችሁ የተወሰነ ገንዘብ ይሰጣችኋል። እሱ ሞር ተመራጭ ነው። ለዛሬ ነበረኝ ቪዲዮ ይህን ይመስላል። ከወደዳችሁት ላይክ አድርጉ። ሀሳብ አስተያየት ካላችሁ ኮሜንት ስጡ። ባይ ባይ።